گوزو هنوگ گوزو هنوگ گوزو کتگواجو گازت اینجا هنوگ سیون کار گوزو سامین گوزو دبو گوزو مسراک گوزو مراب گوزو منگد ود آورد گوزو حساب گوزو نباب گوزو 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 کنت اینجا که کبرو እነቷን እኮ ነው ቀብራራናት ደግሞ ሁሌም የምትበላው ጨጓራ ይሄ ልጅነታችን ዜማ ነፍሳውቄ ከቀይ ቀበሮ ጋር ስትዋወቅ አንዳች ትርጉም የሚሰጥ ልዩ ጥበብ ሆኖ አገኘውት ቀይ ቀበሮ የኛ ብቻ ናት ኢትዮጵያዊ እንስሳ ኢትዮጵያዊ ሰው ኑሮ ሲከፋው መንግስት ሲቀየም አፍቅሮ ሲከተል ሀገር አለመችህ ሲለው ሌላ ሀገር ይሄዳል የሌላ ሀገር ዜጋ ይሆናል ቀይ ቀበሮ ግን የኢትዮጵያ ብቻ ናት በፕላኔታችን ላይ የትም የሌለችው እንስሳ በሀገራችን ምድር ትኖራለች ኢጆሌ ባሌ እንጂ ህንዳዋ አይደለችም መንዚዋ ብትሏት እንጂ አፍጋኗ አትሏትም አንቺ ስሜንኛ በሚል ትጠራ እንጂ አንቺ ያልፕስ ሎጋ አትሏትም እንዳቡን ዮሴፍና የደላንታ አደጋ ካልሆነ በቀር እሷ የትም ዓለም የለችም እኛ ቀይ ቀበሮ ብለን እንጠራታለን ሳይንስ ከተኩላው ገን ስለሚሰይማት አንዳንድ ኢትዮጵያውያን ሊቃውንት የኢትዮጵያ የዱሩሻ ሲሉ ይጠሯታል በእንግሊዘኛው መጠሪያዋ ይሄ ነው ኢትዮጵያን ወልፍ ቄንጠኛ ናት ባለ ቀጭ ንግር ሹል ጆሮዎች አሏት ቀጫጫ አፍንጫ ተሰጥቷታል ውበቷ አፍንጫዋ ላይ ይሆን ላለው 40 ሴንቲሜትር ትረዝማለች ሴቶቹ ከወንዶቹ ይልቅ ቀለማቸው የገረጣና በመጠንም አነስ ያሉ ናቸው ፈጣን አዳኝ ናት ካይት ጉድጓድ አፋፋድ ፍጣ የእለት ጉርሷን ስትበላ እንደማየት ድንቅ ትይንት የለም ሸንቃጣ ወንዱ ቀይ ቀበሮ 16 ኪሎ ግራም ይመዝናል ሴቷ ደግሞ 13 ኪሎ ለአቅመ ቀይ ቀበሮ ከደረሱ ለቢጫ ያደላ ቡኒና ለስላሳ ጭር ጸጉር ይኖራቸዋል በዓለም የትም የለችም ሩፒል የተባለ የኢትዮጵያ ብርቅዮች ለዓለም የገለጸ ተጓዥና የተፈጥሮ ሰው በ1835 ለብሪቲሽ ሙዚየም የራስ ቅሏን ሲያቀርብ ሳይንስ አዲስ ግኝትነቱን ተቀበለ አሁን በዓለም ላይ ልትጠፋፋፍ ላይ ደርሳለች ኢንተርናሽናል ወልፍ ሴንተር በዓለም ያለው የኢትዮጵያ ዱሩሻ ቁጥር ከ500 አይበልጥም ይላል የኢትዮጵያው ቀይ ቀበሮ ጥበቃ ፕሮጀክት ይህንን ቁጥር ለመታደግ የኢትዮጵያ ቀይ ቀበሮ መኖሪያ በሆኑ አካባቢዎች ብዙ ስራዎችን ይሰራል አኒማሊያ የተባለው የመረጃ መረብ ዓለሟን የቀጨች ቀይ ቀበሮ ተሳክቶላት ኖራ የተፈጥሮ ሞትን ከሞተች እስከ 10 ዓመት ድረስ የፍሳህና የተድላ ዘመን ይኖራታል ይላል ችግሩ ግን የውሻ በሽታ ቤት በኩል ለቀይ ቀበሮ ልቂት ዋንኛው ምክንያት ወደ መኖሪያ ቦታ የሚገባው የሰው ልጅ ውሻ እየጎተተ ደርሶ ለውሻ በሽታ አጋለጣት ዋነርዝ የተባለው የመረጃ መረብ የቀይ ቀበሮ የፍቅር ጥምረት ወቅት በነሐሴና በህዳር መካከል ነው ይለናል ሳይጠናኑ ጥንድነት የለም የእርግዝና ጊዜያቸው ከ60 እስከ 62 ቀናት ይወስዳል የሚወልዱበት ጊዜ በጥቅምትና በታህሳስ መካከል ነው የሚወልዱት ጉድጓድ ውስጥ ነው ጉድጓዱን ራሳቸው እናቶቹ ይቆፍሩታል አሊያም ከድንጋይ በታች ወይም ቋጥኝ ውስጥ ይወልዳሉ ዋሻዎቹ አንዱ ከሌላው ውስጥ ለውስጥ ሊገናኙ ይችላሉ ብዙ መግቢያዎችም አሉት ቡችላዎቹ ጥርስ የላቸው በዚያ ላይ አይኖቻቸው ተዘግተው ነው የሚወለዱት ከጉድጓዳቸውም የሚወጡት ከሶስት ሳምንታት በኋላ ነው በቀይ ቀበሮ ዓለም እንደ እናት ታናይ ሴት ቀበሮም በማጥባት ቡችሎችን ታሳድጋለች አንዱ ያንዱን ቡችላ በማሳደግ የመረዳዳት ባህል ከሰው ልጅ ጭምር በሚልቅ አላፊነት ቀይ ቀበሮ ላይ ይተገበራል በሁለት ዓመት ለሙሉ ቀበሮነት ይደርሳሉ አስገራሚው ነገር ግን ቤተሰብ ምጣና ላይ በየጊዜው ቁጥሩ ከሚያይለው የሀገሯ ሰው የተሻለ ጥበብ አላት ቀይ ቀበሮ የሚበላውን መጥና በኑሮ አልክ የምትወልድ ፍጥረት ናት ይሄ ቀልድ የሚመስል ደስ የሚል የተፈጥሮ እንቆቅልሽ ነው እንደገና ወደ ልጅነት ዜማችን ልመልሳችሁ እኔ ቀበሮ ቀብራራ ለምን አለን ቀይ ቀበሮ ስትወልድ የጉድጓዷ ደጃፍ በደንብ በቡድኑ አባላት ይጠበቃል ቡችሎቹ እዚያው ባሉበት ይቀለባሉ
ቀይ ቀበሮዎች የበሉትን አይጥ መልሰው ለቡችሎቻቸው በማስመለስ ያበሏቸዋል። አንድ ቀን ግን ኩርስ አደረገውና ዜማው የልጅነት ትዝታችን ሆኖ ቀረ።